በጣም የሚያሳዝን ነው። በጣም ኢንጂነር ስመኝን ማን ገደለው? በእርግጥ ፖሊሶች ይህንን የአገር ሀብት፣ የአገር ምሁር፣ መሪ ሌላ ቦታ መሄድ ሲችል በሌሎች በአውሮፓና በአሜሪካ ያሉ አገሮች መሄድ ሲችል ደሃዋ አገሬ ያሳደገችኝ ያስተማረችኝ አገሬ ትሻለኛለች ብሎ መርጦ ያለውን እውቀት ያለውን ጉልበት ፀሐይ ሳይል አቧራ ሳይል ቆሻሻ ሳይል ሜዳ ሳይል ገደል ሳይል ሲለፋ ሲደክም የነበረ ይህን እንቁ የአገር ሀብት እንደ ማንኛውም ሰው መኪና ውስጥ ተገደለ፣ ሞተ ተብሎ መሰማቱ በጣም የሚያሳዝን ነው። በጣም በጣም የሚያሳዝን ነው። ይህንን የገደሉ ሰዎች ወይም ደግሞ ተቋሞች ምንም ይሁን ከጀርባቸው ብድራቱን ማግኘት አለባቸው። በዚህ በህዳሴ ግድብ ዙሪያ ብዙ ገንዘቦች አሉ፣ ብዙ ትዕዛዞች አሉ፣ ብዙ ንብረቶች አሉ። የግዢ ሁኔታ ይፈጸማል፣ ስምምነቶች፣ የስራ ስምምነቶች ይፈጸማሉ። ብዙ ነገሮች፣ ብዙ ስራዎች በዚህ በግለሰብ ላይ በዚህ ምሁር ጫንቃ ላይ ነበር የሚያልፈው እና ይህ ምሁር ብዙ ብዙ እውቀት ብዙ መረጃዎችን የያዘ ሰው ነው። አሁን ባለው በአገር ውስጥ በኢትዮጵያ ውስጥ ባለው እንቅስቃሴ አገራዊ ለውጥ አጓጉል ስራ ሲሰሩ የነበሩ ግለሰቦች በአሁኑ በአዲሱ አባባል የቀን ጅቦች ማለትም የወያኔ ካድሬዎች፣ ሆድ አደሮች በአንድም ሆነ በሌላ መልኩ ሲሰሩት የነበረው አሻጥር ሊደረስበት መሆኑ ስለገባቸው ይህንን የአገር ስጦታ ይህንን የአገር እንቁ ምሁር እንደ አልባሌ እንደ ተራ በአደባባይ ሕይወቱን ቀጠፉት። አሁን ያለው የኢትዮጵያ መንግስት ወደፊት እንደዚህ አይነት ነገሮች እንዳይፈጠሩና ህዝቡን ከሀዘን ወደ ሀዘን እንዳይሸጋገር ለማድረግ በመጀመሪያ ደረጃ ምርጥ የሀገር ሰዎች፣ ምርጥ የሀገር ልጆች የሆኑት ተጨማሪ ጥበቃ፣ የደህንነት ዋስትና መስጠት አለበት። ጠባቂዎችን መመደብ አለበት ማለት ነው።
ምክንያቱም እነዚህ ነፍሰ በላዎች ጭፍሮቻቸው ይህንን አሁንም ተደጋጋሚ በማድረግ ኢትዮጵያ ከሐዘኗ፣ ከጭንቀቷ፣ ከመከራዋ፣ ከርዛቷ፣ ከድህነቷ ለመውጣት የምታደርገውን ጥረትና መፍጨርጨር ለመክታት ዘላለም ቆልቆዛና በድህነት ባረንቋ ውስጥ እንድትማቀቅ ለማድረግ ወደ ኋላ አይሉም። ስለዚህ ምርጥ የኢትዮጵያ ልጆችን ይህ አሁን የሚያደርገውን ለውጥ መንግስት አካል አድርጎ ጥበቃ ቢያደርግላቸው መልካም ነው። ይህን ካልኩ በኋላ ኢንጂነር ስመኝን ማን የገደላቸው? አሁን ሰልፉን ስናየው ሁሉም የቀንጅቦች ይላል። አንድ ነገር መጠርጠር ያለብን ከህዳሴው ግድብን የሚቃወሙ የውጭ ኃይሎች መኖራቸውን መዘንጋት የለብንም። ተጠርጣሪዎቹ መጀመሪያ ወያኔዎቹ፣ ሁለተኛ በግብጽና በውጪ አገር የህዳሴውን ግድብ ሂደት ለማጓተትና ለማደናቀፍ እንደማይተኙ መዘንጋት የለብንም። ስለዚህ በህዳሴው ግድብ ዙሪያ የሚንቀሳቀሱ ግለሰቦች፣ ምሁራን፣ መንግስት አስፈላጊው ጥበቃና ክትትል እንዲያደርግላቸው ያስፈልጋል። በእውነቱ እኔ በጣም አዝኛለሁ። ልቤ ተነክቷል። እስከ መቼ ነው ኢትዮጵያ ምሁሮቿን የምታጣው? እስከ መቼ ነው ኢትዮጵያ የመሃይሞች መጫወቻ የምትሆነው? ባለፈው የጠቅላይ ሚኒስትር አብይ የምስጋና ስነ ስርዓት ላይ ለመሳተፍ በንቂስ የወጡትን ህዝቦች፣ አገር ወዳድ ዜጎች በእነዚህ ላይ ጥቃት የሰነዘሩት እነዚህ የቀን ጅቦች፣ አሁን እንደሚባለው ሌቦች፣ ዘረኞች ጥቃት አደረሱ። አላማቸው ይህንን የለውጥ አራማጅ የሆነ ምርጥ ኢትዮጵያዊ ዶክተር አብይን ለመቅጠፍ ነበር። ያልተሳካም። ልቡ ቅን የሆነውን ሰው አምሮው ስል የሆነውን ሰው አገሬ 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 ኢትዮጵያ እያለ የሚንቀሳቀሰውን ኢትዮጵያን ለመቀየርና ካደጉ አገሮች ተርታ ለማሰለፍ ቀን ተሌት የሚተጋውን ኢትዮጵያዊ ለመቅጠፍ እሳት ወረወሩ። የኢትዮጵያ ልጆችም ደረታቸውን ሰጥተው እሳቱን አጠፉ። ዛሬ ደግሞ አድብተው ወደዛ መድረስ ስላቃታቸው የለውጡን አውራ የለውጡን መሪ
አስተዳዳሪ አካል የሆነውን ኢንጂነር ስመኝን ገደሉ። የኢትዮጵያ ሕዝብ ከዚህ በኋላ የመሪዎቹን ጀርባ መጠበቅ አለበት። የኢትዮጵያ ሕዝብ አገር ወዳዱ የኢትዮጵያ ሕዝብ የወንድሞቹን ጀርባ መጠበቅ አለበት። የኢትዮጵያ ሕዝብ አገሩን መጠበቅ አለበት። ከዚህ በኋላ የጦርነት የመጫረስ የመዘላለፍ የመገፋፋት የዘረኝነት ስም የመወጣጣት ጊዜ ፋሽን ያለፈበት ሰዓት ስርዓት አብቅቶ ኢትዮጵያዊ እጅ ለእጅ ተያይዞ ዓለም ወደ ደረሰበት ከፍታ ለመውጣት መጣጣር መፍጨርጨር ነው ያለበት። የለውጥ አዋሪያዎች ሲወጡ መቅጠፍ የጀመረው ይህ አውሬ በውስጣችን አሁንም በኢትዮጵያዊ በሀገር ውስጥ አሉ። እነዚህን አውሬዎችን እየነቀሉ ማውጣትና አገሪቷን ጸሃዳ ማድረግ አገሪቷን ወደ ከፍታ ለማድረስ ኢትዮጵያዊ በቅን ልቡ ኢትዮጵያዊ በንቁ አይምሮና በንቁ አስተሳሰብ እየመረመረ እያጠና እየተከታተለ መሪዎቹን ከጥፋት ከቀንጅቦች መከላከልና መጠበቅ አለበት። በዶክተር በኢንጂነር ስመኝ ግድያ ላይ ወያኔዎች ግብጾች የውጪ ኃይላትም እንዳሉ እንደሚኖሩ መጠርጠሩ አይከፋም። እነዚህ ቀንጅቦች ደግሞ ከውጪ ጠላቶች ጋር መተባበራቸው አይቀሬ ነው። አንዴ በሱዳን አንዴ ወደ ግብጽ አንዴ ወደዚህ እያሉ አመዳቸውን ለመነስነስ በኢትዮጵያ ሕዝብ ላይ የአዘን ማቅን ለማልበስ ደፋ ቀና ማለታቸው አይቀርም። ኢትዮጵያዊ ግን ይህንን እኛው ኢትዮጵያውያን ራሳችን ተዋክተን ተከላክለን አንድነት እጅ ለእጅ ተያይዘን ሌላ ኢንጂነር ስመኝ እንዳይጠፋብን መጠበቅ አለብን። እግዚአብሔር ኢትዮጵያን ይባርክ። መጽናናቱን ለሁላችንም በተለይም ደግሞ ለኢንጂነር ስመኝ ቤተሰቦች እመኛለሁ።